ሰላም ውድ የአገሬ ልጆች እንደምን አላችሁ? ዛሬ የመጣሁት እንግዲህ በአንድ ሀሳብ ነው። ከቅርብ ጊዜ ወዲህ ማስተር አብነት ከበደ የሚል የተለያዩ ሶሻል ሚዲያ አካውንቶች እየተከፈቱ የሀሰት ፖስቶች ፖስት እየተደረጉ ናቸው። ለምሳሌ በቲክታክ ላይ ከቅርብ ጊዜ ወዲህ የማስተር አብነት ቲክታክ አካውንት ዋርኒንግ ሰጥቷል፣ እባካችሁን ገብታችሁ ፎሎ እንድታደርጉ የሚል የሀሰት አካውንት አለ። ይህ አካውንት ይሄኛው ነው፣ ብሎክ እና ሪፖርት በማድረግ እንድትተባበሩልኝ። ሌላኛው ደግሞ እኔ የሚጠቀማቸውን ትክክለኛ አካውንቶችን ለማሳወቅ ነው። ይሄኛው ከላይ በኩል ያስቀመጥኩት የእኔ የቲክታክ አካውንት ነው፣ ከ760,000 ፎሎወርስ በላይ ያለው። ሁለተኛው ደግሞ የፌስቡክ አካውንት ነው፣ በፌስቡክ ላይ ከ460,000 በላይ ፎሎወርስ ያለው። እንዲሁም ዩቲዩብ አካውንቴ ከ85,000 በላይ ሰብስክራይበር ያለው ነው። ከነዚህ አካውንቶች ውጪ በእኔ ስም ተከፍቶ ፖስት የሚደረጉ የትኛውን ፖስቶች እኔን የማይወክሉና እኔ ማላቃቸው እንደሆኑ እንድታውቁልኝ እፈልጋለሁ። ይህንን ቪዲዮ የምትመለከቱ ደጋጎች እባካችሁን ይህ ቪዲዮ ለሁሉም እንዲደርስ ሼርና ዲዩት በማድረግ የበኩላችሁን ድጋፍ እንድታደርጉልኝ በትህትና እጠይቃለሁ። አመሰግናለሁ።